የቴሌቪዥን ነው የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር ረፋድ ከ4 ሰዓት እስከ 5 ሰዓት በባል ወደ እናንተ የሚቀር ፕሮግራም ነው ይህ ፕሮግራም በቀድሞ ኢትዮጵያ ሰራዊት ህይወት ገድል ዝናና እንዲሁም ደግሞ ያልተነገሩ ታሪኮች ዙሪያ የሚሰራ የቴሌቪዥን ፕሮግራም ነው እንግዲህ ለዛሬ ሁለት ክፍሎችን ወደ እናንተ እናቀርባለን የመጀመሪያው መሰናዶችን መንግስት ጥሪ ባቀረበው መሰረት የተለያዩ ዲያስፖራዎች ወደ ሀገራችን ገብተዋል ከነዚህም ውስጥ ደግሞ ቀድሞ የኢትዮጵያ ሰራዊት አባላት በርካታ ቁጥር ያላቸው አባላት ወደ ሀገር ገብተዋል እነዚህም የገቡት የሰራዊቱ አባላት ደግሞ በየተለያዩ ማሰልጠኛ ቦታዎች በመሄድ አሁን ላለው ሰራዊት ተሞክሯቸውን ምክራቸውን ሲያካፍሉ ቆይተዋል ለዛሬ ሁለት እንግዶች አሉ የመጀመሪያው እንግዳችን እንግዲህ ጥሪ ቀርቦላቸው ከመጡ የዲያስፖራ አባላት መካከል የቀድሞ ሰራዊት አባል የነበሩ አንዱ ናቸው ከዛ በማስቀጠል ደግሞ በዚህ 27 ዓመት ሙሉ ተገፍቶ በኖረ የኢትዮጵያ የቀድሞ የኢትዮጵያ ሰራዊት ህይወት ዙሪያ የተለያዩ እንቅስቃሴዎችን ለማድረግ ደግሞ ማህበሮች ይቋቋማሉ በዚህም መልኩ የቀድሞ ኢትዮጵያ ሀገር መከላከያና ፖሊስ ሰራዊት ማህበር በሚል የተቋቋመ ማህበር አለ የሱን ደግሞ ሊቀመንበር አብረን ከዲያስፖራው ጋር ወደ እናንተ የምናደርስ ይሆናል ከዛ በመቀጠል እንግዲህ ደግሞ በኢትዮ ሶማሌ ጦርነት ጊዜ በ969 ዓ ም ወደ መቶ ሺህ የሚጠጋ ሚሊሻ ወታደሩን ጆይን ያደርግ ወይም ሲቀላቀል ጥሪ ከቀረበላቸው መካከል ደግሞ በውጊያው የተሳተፉ ለሰባት ዓመታት ያህል ከሰራዊቱ ጋር አብረው የቆዩ አንዲት እናት ዛሬ የክብር እንግዳችን ይሆናል ከእሳቸው ጋርም ቆይታ እናደርጋለን ከዚህ ጋር በተያያዘ ባሳለፍነው ሳምንት እሁድ በሆሳና ከተማ በቀድሞ ኢትዮጵያ ሰራዊት የጀግና አብራሪ የነበሩት የኮሎኔል በዛብ ጴጥሮስ ሀውልት በይፋ ተመርቋል ይህ ሀውልት 455 ሚሊዮን ብር ወጪ የተደረገበት ሀውልት ነው ሀውልት መቆሙና ጀግና መታወሱ እንዳለ ሆነው ግን የእኛ ጥያቄ ከዚህ ትንሽ ዘለል ያለ ይሆናል ከዚህ በፊት ምናልባት የምታስታውሱ ከሆነ ተመልካቾቻችን ከጋዜጠኛ ገነት አየለ ጋር በኮሎኔል በዛብ ጴጥሮስ አሁናዊ ሁኔታ ላይ ውይይት አድርገን ነበረ መንግስት በተለይም ደግሞ ኢትዮጵያ ከኤርትራ ጋር ባላት የዲፕሎማሲ ግንኙነት መልካም ሁኔታ ላይ ስለሆነች ለምንድ ነው የኤርትራ መንግስት የኮሎኔል በዛ በጴጥሮስን የመጨረሻ ጣፍንታ ለኢትዮጵያ መንግስት ማሳወቅ ያልቻለው ኢትዮጵያ መንግስት ለምን አይጠይቅም የሚል ጥያቄ አንስተን ነበረ ሀውልት መቆሙ ጀግና መታወስ መወደሱ እጅግ በጣም የሚያረካ አሁን ያለውን ትውልድ ደግሞ ተተኪ ትውልድ መፍጠር የሚያስችል ምቹ አጋጣሚ ሆኖ ሳለ ነገር ግን ህዝብ ማወቅ ያለበት እንደ ሀገር መታወቅ ያለበት ደግሞ መንግስት በይፋ በዚህ ጉዳይ ላይ መግለጫ መስጠት አለበት ብለን ነው የምናስበው ሁለቱ መሰናዶች ወደ እናንተ አድርሰን ተመልሰን እንመጣለን ሰናይ ጊዜ ጠና ይስጥልን ተመልካቾቻችን ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው ኮሎኔል ጋርደው ነውጤ የምድር ጦር አባልና የቀድሞው የኢትዮጵያ መከላከያ ሰራዊት አዲስ አበባ ላይ ለተቋቋመው የማህበሩ ሊቀመንበር ናቸው ሁለተኛው እንግዳችን ሻለቃ ማርቆስ መና ናቸው ሻለቃ ማርቆስ መና ከሰሜን አሜሪካ ላስ ላይ ይህ የቀድሞ የኢትዮጵያ መከላከያ ና የፖሊስ ሰራዊት ማህበር ሲመሰረት ከመስራቾቹ አንዱ ናቸው በዚህ ማህበር ጉዳይ አንዳንድ አስተያየት እንዲሰጡን አሜሪካ ሆነው በጠየቅ ጊዜ ወደ ኢትዮጵያ ስመጣ ሁሉም የሆናል ብለው ፈቃደኝነታቸውን አግኝተን ነው እንደአጋጣሚ የሆነው የዲያስፖራው ጥሪ ሲመጣ ሀገሬን እና ሰራዊቴን አይቸው መመለስ አለብኝ ብለው ወደ ሀገር ቤት የመጡ የማህበሩ ባልደርባ ናቸውና ሁለታችሁንም በተመልካቾቻችን ስም እንኳን መጣችሁ ላለሁ እናመሰግናለን በቅድሚያ ኮሎኔል ጋርደውን አንድ ጥያቄ መጠየቅ ፈልጋለሁ እዚህ አዲስ አበባ ላይ የተመሰረተው የቀድሞው የመከላከያና የፖሊስ ሰራዊት ማህበር ሊቀመንበር እንደሆኑ አውቃለሁ እና በሰራዊቱም ቤት ውስጥ ብዙ አገልግሎት የሰጡ ኖትና ወደ ሰራዊቱ ቤት ከመግባቱ በፊት ሁለቶን እድገቶን የትምህርት ሁኔታውን ና ወደ ውትድርናው የመጡበትን ምክንያት ለተመልካቾቻችን ቢገልጹልን ብዬ ጥያቄን ስንዝራለው እና በፍቃደኝነት ይህን እንዲመልሱልኝ ጠይቃለሁ አመሰግናለሁ በመጀመሪያ ከትልድ ቦታ ልነሳ በሰሜን ሸዋ በኦሮሚያ ክልል ሰሜን ሸዋ ጂዳ የሚባል አካባቢ ነው የተወለድኩት በአካባቢው እንግዲህ በእኔ እድሜ ትምህርት ቤቶች ብዙ ስለሌሉ ቄስ ትምህርት ቤት እንደጨረስኩ በሰባት ዓመቴ አዲስ አበባ ትምህርት ለመቀጠል ወደ ዘመድ መጥቼ አዲስ አበባ አደግኩኝ እንዲሁ በትምህርት ዓለም እየገፋው እያለው ሳላጠናቅቅ አካባቢ ወደ ልደታ አካባቢ ነበር ያደግኩትና ሰራዊቱን በማይበት ጊዜ ትንሽ ሁኔታቸው ሳበኝ እና ትምህርቴን አቋርጬ በ19 ዓመቴ በ959 ዓ በምድር ጦር መሐንዲስ ማምሪያ ውስጥ በውትድርና ተቀጠርኩኝ ከዛ ከታች ጀምሬ የሰራዊቱ ግንባታ በጣም ጠንካራና ሰውን የሚያሳድግ በተለያየ በርካታ ሙያ የተገነባ ክፍል በመሆኑ ብዙ ትምህርት ሰጥቶኛል ከሀገር እስከ ውጭ ሀገር ድረስ የተደጋገመ የትምህርት እድል አገኝቻለው በጣም ገንቢ ሆኖ የእድገት ደረጃዬ ወደዚህ እንዲደርስ ከፍተኛ ትግል ያደርጉልኝ የነበሩ ኮሮኔል ዱሬሳዋማ የሚባሉ ዶክተር ኮረኔል አለማየው የሚባሉ ግርማ አለማየሁ የሚባሉ በአሁኑ ጊዜ ሎሬት ደርሷል ዶክተር ኮረኔል ሎሬት ስማቸው በመዘንጋት ያዝናለሁ እስከዚህ ድረስ ለመገንባት በጣም ጠንካራ ሰዎች የገጠሙ ክፍል በመሆኑ ዛሬ የኮረኔልነት ማዕረግ ለመድረስ ጥሩ መሰረት ጥሎልኛል ማለት ይችላለሁ እንግዲህ በዚህ ጊዜ ውስጥ ወታደር እንደምታውቁት ሀገሬን እንጂ ትዳር የሚል አልነበረም ወደ ትዳሩ አለም ለመሄድ ዘግይቼ ከፍርሃትም እንግዲህ የተወሰነ ወቅት ወደ ውጭ ህጄ ስመለስ የታገር ሆን ሶቪየት ህብረት ስመለስ አዲስ አበባ የመኖር እድሉን አገኘሁና በምን ትምህርት ነበር አዛዥነትና መምሪያ መኮንን ሀላፊነት ትምህርት ነበረና ያንን አዲስ አበባ ስመለስ መሀንዲስ ትምህርት ቤት አስተማሪ አድርገው አቆዩኝ እኔም ተዳፈርኩና ያንን እንዴት አሳድጋለሁ ብዬ እፈራ የነበረውን ትዳር መስርቼ ሁለት ልጆች አንድ ወንድ አንድ ሴት መስርቼ አንድ ወንዱ የግል ስራውን ይሰራል ሴቷ በናይስ ኢንሹራንስ ውስጥ የአንድ ብራንች ማናጀር ሆና አንድ የልጅ ልጅ አግኝቻለሁ የኔ መዘግየት ነው ለዛ ያበቃኝና አንድ የልጅ ልጅ አይቻለሁ እሱንም እንግዲህ ስለማረከኝ ማርኮን ብለን እየጠራ ነው ነው ይህንን ይመስላል ኑረ በስራዊቱ ውስጥ አገልግሎት ሲሰጡ ቀላል ነገር አይደለም ከ959 ዓ ም አንስቶ እስከ983 ሰራዊቱ እስከተበተንበት ጊዜ ድረስ አገልግሎት ሰጥተዋል ይቴት ክፍል ውስጥ አገለገሉ ዝም ብሎ አንዲስ መምሪያ ውስጥ ነው የተቀመጡት ወይስ ፍልሚያ ባለበት ቦታ ሄደዋል የተዘዋወሩባቸውን ቦታዎች ተመልካቾቻችን ሊያውቁት ይፈልጋሉ ብያ ምናለው እና ያ ከመሐንዲስ መምሪያ በሶስተኛ ክፍለ ጦር ስር ኦጋዴን ጎዴ አካባቢ አገልግያለው ነበልባል የሚባለው ጦር ሲመሰረት ከመስራቾቹ አንዱ ሆኜ ወደ ሰሜን ጦር ግንባር ሄጄ በገሮሰርና የጾረና ግንባር በአስቸጋሪ የናቅፋ ግንባር ከተሰለፉት ግብረ ሀይሎች ውስጥ አንዱ ነበርኩኝና በጦር ሜዳን ተሳትፎ ያደረግኩ ሰው ነኝ ለማለት ፈልገ በጦር ሜዳ ውሎ ተሳትፎ ማድረግና የሰራዊቱን ህይወት ማየት አብሮን መካፈል ለሀገር ትልቅ ዋጋ የሚያስከፍልም ትልቅ ክብርም የሚያሰጥ ነው ይህንን እናምናለን እና ሰራዊታችን ያንን የመሰለ ተጋድሎ አድርገው በ983 ዓ ላይ እንዲበተን ተደርጓል ያ ህይወት የእርሶም ጭምር እና ሰራዊቱ ሲበተን የት ነበሩ ምን ተሰማዋት ስለ ሰራዊቱስ ምን አስተያየት ይሰጣሉ ሰራዊቱ በእውነት እንደዛ መሆን ያልነበረበት ነው አየር ኃይል ባህር ኃይል ምድር ጦር የፖሊስ ሰራዊት ብሎ በየግንባሩ ልናት ሀገሩ የተሰዋ ሰራዊት ነው ትልቅ መስዋዕትነት የከፈለ ነው ከእናት ሀገሩ አልፎ በነ ኮሪያ በነ ኮንጎ ከፍተኛ ዝናኔ ያተረፈ በተለይም የኮንጎ አካባቢ ሰራዊቱ ተዋጊው ብቻ ሳይሆን የተባበሩ መንግስታት ሰራዊትንም ሊመሩ የዘመቱት መሪ ጀነራል ከኢትዮጵያ እንደነበረ እና አኩሪ ታሪክ የነበረው ሰራዊት ነው በተለይ ወደ ምድር ጦሩ እንኳ እርስ በርሱ አየር ሀይሉ ባህር ሀይሉ ምድር ጦሩ ከፖሊስ ጋር መደጋገፉን ብቻ ሳይሆን እያንዳንዱ የምድር ጦር አካል ደግሞ ተዋጊው ሰራዊት ብቻ ሳይሆን ልዩ ልዩ ድጋፍ የሚሰጡ ቅድም እንደገለጽኩት የራሴን ክፍል እንደ መሀንዲስ መድፈኛ ታንከኛ የተለያዩ የመገናኛ ልዩ ልዩ የመገናኛ ክፍሎች የሰራዊቱ ሆስፒታል ቅድም እንደገለጽኩት በሎሬት ደረጃ የደረሱ ትልልቅ ባለሙያዎች የነበሩበት እንደገና ሰራዊቱን በማዝናናት የሙዚቀኛ ክፍል የነበረው የትራንስፖርት ክፍላችን የተጠናከረ የስንቅና እርስ በርሱ ሰራዊቱ በመደጋገፍ ነውና ህልውናው ያንን ሁሉ ያቀፈ ከውጊያውም አልፎው በሰላም ጊዜ ለልማት አስተዋጽኦ የሚያደርጉ በርካታ መንገዶችን ድልዮችን ለሀገሪቷ በመስራት ከፍተኛ አስተዋጽኦ ያደረገ ሀገር ጠባቂም ሀገር አልሚም የነበረ ሰራዊት ነው ከዚህ ከሙያውም ባሻገር ኢትዮጵያ በስፖርቱ ዓለም በዓለም እንድትታወቅ ያደረገው የሰራዊቱ ባልደረቦች ግንባር ቅድም ቀደም እንደሆኑ የታወቀ ነውና ያንን የመሰለ በሞያ የተገነባ ታላቅ ሰራዊትን ነው የኢትዮጵያዊነት ስሜት በጎደላቸው ቡድኖች በ983 ዓ ሲፈርስ የነበርኩት ቅድም እንደጠቀስኩት ከውጭ ስመለስ በትምህርት ቤት ውስጥ ስለተመደብኩ የማንዲስ ትምህርት ቤት አዛዥ የነበረ መሰራውና በጣም ነው የተሰማኝ ለምን ቅድም በጠቀስኳቸው የጦር ሜዳዎች በጾረና ግንባር ነጅራል ታሪኩ ላይ የነበሩ የሚመሩት ከፍተኛ መስዋዕትነት ከፍለን ነው እዛ ትግራይ ወደ ኤርትራ የገባ ነው በዚህ በናቅፋው ግንባር ከምጽዋ ተነስተን ነው በመርከብና በምድር ነው በኢትዮጵያ ውስጥ ስምኩሩ የሆኑት እነ ኮሮኔል ካሳ ገብረ የመሰሉ ስፔሻል የጦር መሪዎችን ራሳቸውን የሰዉበት እነ ኮሎኔል ሰይፍ ወልዴ እነ ኮሮኔል አይተነው በላይ ከዚህ ግንባራችንን ወደኋላ አንልም በሚል ንብረት በጣም በርካታ ንብረት ነበር ያነው ይሄን ንብረት አደራ እጅ እንዳይገባ ይሄን ንብረት አውጣ ለራሳቸው ህይወት ሳይሳሱ በጣም የሚያሳዝነኝ ለሀገር ንብረት ያስቡ ነበር እና። ያያን ሳስታውሰው ሰዎች ለግል ህይወታቸው ሳይሆን ለሀገር ያስቡና የራሳቸውን ጥይት እየጠጡ ያለፉ መሆኑን ሳስብ መልሶ ደግሞ በዚህን ጊዜ ያል የሀገር ባለውለታ ድንበሬ ላስከብር ኢትዮጵያ ላስከብር ነፃነታችንን እንጠብቅ ያለውን ሰራዊት እንደምንም ሜዳ ላይ በትኖ ማየቱ እንኳን ውስጡ ላለሁት በትክክል ላገናዘበ በተለይ የአሁኑን ወቅት የሚሰሩትን ጸረ ኢትዮጵያዊነት መንፈስ በትክክል የተረዳ ኢትዮጵያዊ ሁሉ የሚያዝንበት ነው ብዬ ነው የማስበው እና የተሰማኝ ነገር በጣም የጎላ ነበረ ማለት ይችላለ ኮልኔል እንግዲህ ውጭም ሄደው የመህንድስና ትምህርት ተምረው ተመልሰዋል ና በኢንጂነሪንግ ሙያም ስም እንዳለው ታውቃለሁ እንደርሱ ያሉ ወገኖቻችን ብዙ ቦታ የግንባታ ስራ ሰርተዋል በዚህ ሞያው የሰሩት የግንባታ ስራ የሚያስታውሱት አለ አሁን የሚጠቀሳለውት አዎ በዚህኛው ወቅት አዘዞ መተማ የመንገድ ስራ ገና ላይ አካባቢ የድልድይ ስራ አዘዞ መተማው መንገድ ስራ ብቻ ሳይሆን ድልዮችንም የገነባ ነው ከዚህ ሞጆ እስከ ሸንኮራ ያለውን መንገድ ራሱ ሰራዊቱ እንደሰራ ነው እና መሐንዲስ በሰላም ጊዜ ለሀገር ልማት በሚለው በእነዚህ ቦታዎች ሁሉ ተሳትፍ ያለው ቅድም ባልኳቸው የአለቆቻችን እራሳቸውን ሽጉስ ሲጠጡ እነዛ ንብረት ወደ ቀይ ባህር አቅጣጫ ካወጣሁኝ በኋላ ከምጽዋ አንድ ብርጌድ በመርከብ ተልኮልኝ ጥሩ የቶፖግራፊ ባለሙያ ነኝ በካርታ ጥቅስ ከመርከበኞቹ ጋር ተገናኝቼ ያንን አለው። መንገድ ብቻ አይደለም የምንሰራው አየር ማረፊያም ስለምንሰራ ቅድም በጠቀስኩት አዘዙ መተማ የመንገድ ስራ ላይ በሁለት በ1964 ዓ ም የአየር ማረፊያም ስራ ከእንግሊዞች ጋር ተሳትፌ ስለነበረ ጥሩ ልምድ ስለነበረኝ ከዛ ወደ ቀይ ባህር ከወጣው በኋላ ስንቅ ጥረትና የመከበቡ ሁኔታ ኃይለኛ ስለነበረ የአይሮፕላን ማረፊያ በነበሩ ኢንዶዘሮች ሰርቼ የተሟላ ሩሎ ባይኖረኝም በነበሩት የመድፍ መጎተቻ ክራዞች እንደ ሩሎ ተጠቅሜ አንቶኖቭን አሳርፌ የሰራዊቱ ስዝቅ እስኪ እንዲደርስም ለማድረግ ትች ለምንድን ነው የዛ የሰራዊቱ የመሐንዲስ ክፍል ሀላፊ ስለነበርኩ እነዚህ ሁሉ ሀላፊነቶች በላይ ላይ የተጣሉ ስለነበረ የነዛ የሟች አለቆች ከፍተኛ አደራ አደራ ያሉት ለራሳቸው የወሳይ ሳሱ ለኢትዮጵያ ንብረት ስለነበረ ይሄንን ሁሉ አድርጌ ያንን ጦር ስንቅ እንዲያገኝም ለማድረግ ችያለው አንቶነት እንዲያርፍ አይሮፕላን ማረካ ሰርች አሁ ይህንን የመሰለ ሙያ ይዞ ነው ሰራዊታችን እንዲሁ ተበትኖ የቀረው ሁላችንም የምናዝነው በዚህ ነው ዛሬ ግን ለልጆቻችን ትውስታ የሚሆን ታሪካችንን የምናገናዘብበትን አንዳንድ ስራዎች ከህዝብ ጋር የምንገናኝበትን እየሰራን ነው እና በዚህ ጉዳይ ላይ እመለስበታለሁ ወደ ሻለቃ ማርቆስ ላምራና ሻልቃ ማርቆስ መና በእውነት በሰራዊቱ ውስጥ ከፍተኛ የማስተማርና ለሀገሪቱ የሚበጁትን ቁም ነገሮች ለትውልዱ የማስጨበጥ ተግባር እንደፈጸሙ ሰምተናል አንድ ጥያቄ ልጠይቅ ትውልድ የድገት ስፍራ የትምህርት ደረጃ ወጥ ወጥ ያስገባዎት ያስገባውት ምክንያት ምን እንደሆነ በእነዚህ እንነሳ ና ለተመልካቾችን እነዚህን አጠርና ጠቅለል አድርገው ይገልጹልን እሺ አመሰግናለው የቀድሞ መከላከያና ፖሊስ ሰራዊት ማህበር በተቻለ መጠን ለማቋቋም በሞከረው ሚዲያ ዛሬ ቀርቤ ኢንተርቪው ላደርግ ስለጋበዘኝ በእውነት በቀድሞ መከላከያና ፖሊስ ሰራዊት ማህበር ስም ከፍ ያለ ምስጋና አቀርባለሁ በመቀጠል የራሴ የግል ህይወቴን ታሪክን ስጀምር የተወለድኩት በቀድሞ ሲዳሞ ክፍል ሀገር ወላይታ አውራጃ ነው የተወለድኩት ከዛ ትምህርቴን እስከ 12 እዛው ወላይታ አውራጃ ነው የተማርኩት እየተማርኩ እያለው በወቅቱ እንግዲህ በኢትዮጵያ አብዮታ ሂደት ውስጥ በተፈጠሩ የተለያዩ ድርጅቶች ውስጥ ተሳትፎ ያለው ከግል ተሳትፎ ሌላ በወቅቱ ይሄ አፓ የሚባል የፖለቲካ ድርጅት ብዙ በወጣቶች መካከል የተለያዩ ችግሮችንም እየተፈጠረ ስለነበረ በወቅቱ ደግሞ ኔ የአፓ አባል ስላልነበርኩ ብዙ ችግሮች ደርሰብኝ ስለነበረ ከዛ ሽሽት ነው ሰራዊት ውስጥ የገባ እዛ በፊት ግን ሀይስኩል ስኩል እያለው ከአስረኛ ክፍል እድገት ብረትና እውቀት ስራ ዘመቻ ከአስረኛ ክፍል ዘምቼ ሁለት ዓመት አገልግዬ ወጥቻለው በዘመቻ ወቅትም ትልቅ ችግር ነበረ በሁለት ተከፍሎ የሀፓ አባላትና የሀ ያልሆኑ ብዙ ችግር ነበረ ግን ሁሉ ተቋቁመን በዛ ጊዜ ከአስረኛ ክፍል ነው የዘመጥኩት እና በጣም ትንሹ የመጨረሻው ልጅ ነበርኩ ግን አክቲቭ ስለነበርኩኝ ዘመቻውን በስነስርዓት ጨርሻ ያለው ከዛ በነፃ ዝውውር 11 ክፍል ጀመርኩ 11 ክፍል ሲጀምር ግን በወቅቱ የተለያዩ ኢሳፓኮ ምናልባት ታስተውሳላችሁ የሚባል ድርጅት ነበረ አምስት የተለያዩ ድርጅቶች ነበሩ ከዛም ምን የአንዱ ሊግ የሚባለው የዩዙ ቸርማን ሆኜ በአውራጃ ውስ ነበር በተጨማሪ የወጣቶች ማህበር ተመራጭ የከተማ ሆኜ በእኔ ቀበሌ ሲያገለግል ነበር ስፖርትና ክነት መባል አቋቁሜ አክቲቭ ነበርኩ በልጅነት እና እዛ ላይ እያለው ነው እንግዲህ የዚህ የሀፓ ጉዳይ በጣም ተጠናክሮ አራት ነብን ጓደኛሞች ሁለቱን ገደሉብን ሁለታችን የተረፍ ነው አንዱ የ34 ኮርስ እጭም ኮንኮርስ ገባ እኔ ደግሞ 35ኛ እጭም ኮንኮርስ ገባው ወደ ሚሊትሪ አለም የገባውት መሞቴ ላይቀር ቀር የተዋጋው ልሙት እና መስዋዕትነት እየከፋልኩ እንጂ ዚህ መንደር ውስጥ መሞት የለብኝም በምል ነው እና እንደው ከቤተሰቤ ወታደርም አልነበረም ያው የመጀመሪያውን አይነኝ ከኔ በኋላ ግን በጣም ብዙ ወታደሮች ገብተዋል እና ወታደር ቤት ይሄ ነው ያንን የገባውት ሁለታ ጦር ትምህርት ቤት ነው 3 ኮርስ ኮርሱ ላይ ከፍተኛ ተሳትፎ በማድረጌ አጋጣሚ ሆኖ በትምህርት እዛው በነው ምድ ውስጥ አንደኛ ስለነበርኩኝ እዛ አስተማሪ ሆኝ ትምህርት ቤት ውስጥ አስተማሪነት ወደ ኦልሞስት ሁለት ዓመት አንድ ዓመት ተኩል ያህል እንዳገለገልኩ በሶማሌ ጦርነት ጊዜ የጦር አካዳሚ ሀረር ተዘግቶ ስለነበረ ያንን ትምህርት ቤት በአዲስ መልክ ለመክፈት ተብሎ ትንሽ የቋንቋ የእንግሊዝኛ ቋንቋ ችሎታ ያላቸው ተብሎ ሰዎች ተመረጥና እና በወቅቱ ምተዋለቅ አደ ምሴ ጭኮ ይባላል ሁለታችን ወደ አረር ጦርት ነው ሌሎችም ከአዋሽ አርባ ከተለያዩ ቦታዎች መኮኖ የተሰብስበው በአልፏል ባለፈው በግል በጣም ክያ የተረሸኑ ጅራል ብርጌዝያ ተስፋ ትርፌ ነበሩ ትምህርት ቤት አዛዥ ትምህርት ቤቱን በአዲስ መልክ አቋቋምን በዛው እንግዲህ በተለያዩ ምድብ በተለያየ ምድብ ባስተማርነት ወደ ስድስት ዓመት አገለገልኩ እንደሄድኩ ግን የሶማሌ ጦርነት እንዳለቀ ስለነበረ ውጋም ባይኖር ጥለው በትነው የሄዱትን መሳሪያ በመሰብሰብ ሰርገው ዝም ብሎ የተቀመጡትን በማሰስ ብዙ ወደ ሀረር ውስጥ ተሳትፍ ያለው ግን ጦርነቱ አልቆ ስለነበረ ቀጥታ አይገጥምን የጦርነት ችግር ነበረ እንግዲህ ሀረር በዛ አይነት ወደ ስድስት ዓመት ኦልሞስት ዓመት አስተምር ያለው እዛው ያለው የዚህ የምስራቁ ትዝላቸው እንደሆነ የዚህ የፕሬዚደንት መንግስቱ ሀይለማርያም ተናግረውታል በዚህ በምስራቅ ያበጠውን ጎማ አፈንድተናል። አሁን ወደ ምዕራቡን ዞራለን ባሉበት ጊዜ በዛ በምስራቁ እንቅስቃሴ ጊዜም የሶማሌ ኮልሚስ ይባላል በጅምላ ግን ኤስስን የሚባሉ ፓርቲዎች ነበሩ በዛ ሁሉ ውስጥ ሳትፎስ አድርግ ነበር በመጨረሻ ግን ወደ መከላከያ ዘመቻ ተዛወርኩ መከላከያ ዘመቻ ውስጥ የደቡብ ሱዳን ጦር የደቡብ ሱዳን መንግስት እንዲቋቋም የተደራጀ የፖለቲካ ድርጅት ነበረ በዶክተር ጆን ጋራንግ የሚመራ በዛ ውስጥ እንድሳተፍ ትዛዝ አገኘው በማሰልጠን በማስታጠቅ በማሰማራት እስከ ሀገራቸው እስከ ግዳጅ ግዳጅ እስኪሰማሩ ድረስ እንዲሁም ራሳችን ግዳጅ ደግሞ እስክንፈጽም ድረስ በዛ ደቡብ ሱዳን ጦር ሳሰለጥን ስምንት ዓመት ከአንደኛ ኮርስ ጀምሮ እስከ ስምንተኛ የእኛ መንግስት በጽና አንድ እስክበተን ድረስ ባለው ጊዜ ውስጥ ከደቡብ ሱዳኖች ጋር ነው የቆየው እና ዛሬ ደቡብ ሱዳን መንግስት ሆኖ ስልጣን ላይ ያሉ እያንዳንዳቸው ከምክትል ፕሬዚደንት ጀምሮ የእኔ ተማሪዎች የነበሩ ያሰለጠንኳቸው ሰዎች ናቸው እና በዚህ እንግዲህ ኮራ በእኔ ብቻ ሳይሆን ራሳቸውም ቢሆን በስልጠና ወቅት ሊቢያኖች አንድ ጊዜ እንዲያሰለጥኑ ነው ነበረ ነበር እና ራሳቸውም ጭምር እንኳን ሊቢያ እናንተ የአሜሪካን ጦር ይህንን ሰራዊት አያሰለጥንም ኢትዮጵያ በቂ ናቸው ብሎ እስክተማመን ድረስ እንግዲህ ስናሰለጥን እስከ ስምንት ዓመት ሙሉ በረሃ ላይ ከእነሱ ጋር ሳገልቅል ቆይቻለሁ እንዲህ በግርድፎ ይህን ይመስላል ቅድም የሶማሊያው የጦርነት ሁኔታ ካለቀ በኋላ ነው አጋጣሚ የሆነው የደረስኩት ብለውናል አንዳንድ ቦታዎችን በጦርነት ውስጥ እኔ አሉ ትልቅ ፍልሚ የተደረገባቸው ነገር ግን እነዛ የምርኮ መሳሪያዎች ተበታት ነው የነበሩ የመሳሪያዎቹ አይነቶች የትኛው ግንባር ላይ ነበር በብዛት የተገኘው ጦሩ የትየት እንዳለ ይገባኛል ብዬ ነው እናንተ ከየት ከየት ነው ከቀብሪ ዳር ነው ከቀላፎ ነው ሌሎችን በታዎች ከደጋሀቡር ነው እውነት ለመናገር መሳሪያዎችን የትም በትኖ ነው የሮጡት የትም ጥለው በቃ ነብስ ስለነበረ ሐኪም ጋራ በል ሀረር ከተማን የሚከልል ጋራ አለ ከጋራ ጀምሮ ብቻ መሳሪያ መሰብሰብ ነኛ እና የትም እንደ ዱላ ነው ጥለው የሄዱት መሳሪያዎች ማናቸውን መሳሪያዎች እና ጦር ትምህርት ቤት በዘመቻ መልክ ከዛው ከቅርብ ጀምሮ ነው ያስስ የነበረው እና እዚህ ድረስ ማለት አይቻልም እኛ ድርሻችን የተበተነውን መሳሪያ እስከቻል ድረስ ሰብስበን እንመለሳለን ሌላው ደግሞ ምስራቅ እኛ ከቆምዶ ጀምሮ ደግሞ ያስሳል እና በጣም በሚገርም መልክ ነው መሳሪያ እያንዳንዱ ግለሰብ ቤት በጣም ትልቅ የቡድን መሳሪያዎች ጭምር ሳይቀር ግለሰብ ቤት ቤትሉ ሁሉ ይገኝ ነበረ እና ወሰን አልነበረው እኛ ጭሙኮኖች እስገቡ ድረስ ስለነበረ ግዳጃችን ያንን የምንችለውን ያህል ከገፋም በኋላ ጦር ትምህርት ተማሪ ጭብኮ ስለሚገቡ ወደ ስራችን ወደ ነው ምንመለስ የነበረው ሻለቃ ማርቆስ እዚህ ላይ አንድ ነገር ለተመልካቾችም ላስታውስ አንዳንዴ ሲወራ እንዲሁ የቀልዶሬ ይመስላል በምስራቁ ግንባር የተደረገውና እዛ በነበርን ጊዜ አንድ ነገር ሲባል ሰማሁ የሶማሊያ ጦር ወደኋላ በሽሽት ላይ የሄዱና አዛዣቸው ከኋላ ስለነበሩ ወዴት ነው የምትሸሹት ብለው ይጠይቋቸዋል አዛዡ እና የሶማሌ ወታደሮች ምን ይላሉ አንድ የኢትዮጵያ ሰራዊት አባል እያሳደደን ነው እያባረርን ነው ብለው ይመልሳሉ እንዲ ለአንተ በጣም ብዙ ናችሁ ስለዚህ እንዴት ቆማችሁ መመከት ችሉም ሁላችሁም እንዴት ትሸሻላችሁ ብለው ሲጠይቋት አይ ከመካከላችን ማንን እንደሚገልስ ለማናውቅ አምልጠን መምጣታችን ነው ብለው ነበር እና የዛ የሽሽት ውጤት መሰለኝ አሁን ቤቱ ድረስ መሳሪያ እስከ ማስቀመጥ የተደረሰው እና ያን የመሰለ ዋጋ የከፈለና ያስከፈለ ሰራዊት የትም ነው እንዲሁ እንደ ዋዛ ጨፍጫፊ ወታደር ተብሎ ከንቱ እስኪባል ድረስ በፕሮፓጋንዳ ዘመቻ ደረቅ ፕሮፓጋንዳ መጫዋቻ እስኪሆን ድረስ ስሙ ጠፍቷል እርሶ ይሄን ሲሰሙ በዛን ጊዜ መበተንን ጨፍጫፊ የደርግ ወታደር መባልን ሲሰሙ ምንድነ የተሰማዋት ከዛስ በኋላ ምን ሆነ በጣም አመሰግናለው የዚህ የሶማሌን ጉዳይ ስነሳ ጦርነቱን መቋቋም አቅቷቸው ወደኋላ ስረጡ እንደተባለው ብዙ ቀልዶችም ተወርተዋል ወዴት ነው የምትረውጠው ሲባል ነፍሴን ለማዳን ነው እንዴ ጦነቱ ጉዳይ እንትን በሉ እንጂ መልሱትን ሲባል ወላ ጊዜ የለኝም ይሄን ለመናገር ብለው ጠመንጃውን ወደኋላ ዝሮ ስተኩሶ የነበሩ እዛው ጠመንጃውን ወደኋላ ጥለው ነው ሸሾ የነበረው እና ይሄ ወታደራዊ እንቅስቃሴን በመጠቀም ሳይሆን በቃ ሩጫ ደንበጃ ሩጫ ነው የነበረው የሰራዊቱ በተለይ ሚሊሻ ከደረሰ በኋላ በሚገባ የጦርነቱን አቅጣጫ ስለቀየሩት እንደ ሩጫ እንደ ጨዋታ ነው ስሮጦ የነበረው እና ቆሞ መናገር እንኳን መልስ መስጠት እንኳን የማይችሉበት ጊዜ ነበረ ጦርነቱ በዛ ተጠናቋል ነገር ግን ከዛ በኋላ ይህ ሰራዊት እንግዲህ በምስራቅ ወደ 700 ኪሎ ሜትር ደቡብ ወደ 300 ኪሎ ሜትር ዘልቆ የገባውን የጠላ ጦር አይቀቱ ቅጣት ገርፎ በአነስተኛ ኃይል መጀመሪያ ተቋቁሞ የሚሊሻው ሰራዊት ደሞ ሰልጥኖ ከወጣ በኋላ በተጠናከረ መልክ ገርፎት ያባረረው ይህን ሰራዊት ነው እንግዲህ የአንድን ሀገር የራሱን ሀገር ህልና የጠበቀ የአገር ዳር ድንበር ያስከበረ ሰራዊት ነው እንግዲህ ጊዜ ሰጠው ወያኔ በትኖት ከመበተን ሌላ ደግሞ ጨፍጫፊ የደርግ ሰራዊት የኢትዮጵያ ልጅ እንዳልሆነ ከኢትዮጵያ ህዝብ ውስጥ እንዳልወጣ የደርግ ሰራዊት ያለው ያ ሰራዊት ከቀድሞ ካድዋው ድል ጀምሮ የነበረ ሲወርድ የመጣ ሰራዊት እንጂ ደርግ ጊዜ ብቻ የተቀጠረ አልነበረም አለቆቻችን አዛዦቻችን ከክብር ዘበኛ ከፖሊስ ከቀድሞ አካዳሚ ከቀድሞ ሆለት ገነት ከጥቁር አንበሳው የተረፉ ናቸው ይሄን የደርግን ጊዜ በደርግ ጊዜ የነበረውን ስርዓት የገነቡት ያ የተገነባው ስርዓት የአንድ ስርዓተ መንግስት ወታደር አልነበረም የመላው ኢትዮጵያ ልጅ ነው ያንን በነበራቸው ስልጣን በጠመንጃ ኃይል የተከፋፈለ የስራዊትን የተከፋፈለ የኢትዮጵያን ፖለቲካ በመጠቀም ድል ስላገኙ ብቻ ጨፍጫፍ ብለው ብዙ ነገር ማድረግ የሚችል ብዙ የኢትዮጵያ ህዝብ ገንዘብ ፈሶበት የተማረ ብዙ የሰለጠነ ብዙ ማድረግ የሚችል አለም አቀፍ ስታንዳርድ እውቀት ያለው ሰራዊትን በትነው ለማኝ አድርገው ነበረ እና ያን ስንሰማ በጣም ቆጨን እንግዲህ ያ ሰራዊት ከተበተነ በኋላ እኔም እዚሁ ሀገር አንድ ኤምባሲ ውስጥ ተቀጥረ እየሰራው ነበር በአጋጣሚ ባገኘት ድል ወደ ውጭ ወጣሁ ይሄ ስድብና ይሄ ስም በመቀጠሉ አንዳንዶች የሰራዊቱ አባላት በማረጋቸው እንኳን መጠራት በመፈልጉበት ጊዜ እኛ ይህን ማዕረገ ያገኘ ነው ከኢትዮጵያ ህዝብ እንጂ ከወያኔ አይደለም እኔ በማዕረገ መጠራት አለብኝ የትኛውም በሆን ኢንተርናሽናል እውቅና ያለኝ ሰው ነኝ የትም ተወዳድሬ መስራት የምችል ነኝ ሻለቃ ተብሎ የማይጠራኝ ሰው ከነጋር አብሮ አይቀመጥም አብሮ አይሰለፍ ነበር በበዛ ጊዜ በማድረጌ ነው የምጠራው ያ መንፈስ ውስጤ ነበረ እና ጨፍጫፊ ያለመሆኔን ሰራዊታችን ጨፍጫፊ ያለመሆኑን ለሀገር የደማ የቆሰለ የሞተ እንጂ ማንንም ያልጨፈጨፈ ሰራዊት መሆኑን ስለምረዳ ይሄ ስም መቀየር አለበት በምል ከፍተኛ ጥረት አድርገን የቀድሞ መከላከያ ና ፖሊስ ሰራዊት ማህበርን በላስ አቋቁመናል ይሄን ስም ለመቀየር ዋና ዓላማው ሄ ነበር አሜሪካ እንግዲህ ገቡ አሜሪካ ከገቡ በኋላ ምንም ችግር አላጋጥሞት እንግዲህ የባህል ጉዳይ አለ እኔ ቀደም ብሎም በተለያዩ ውጭ በስራ በተለያዩ ነገሮች ስለሄድኩኝ ምንም ችግር አላጋጠመኝም የቋንቋም ችግር ስላልነበረብኝ ግባባለው በሚገባ እንዲሁም በሄድኩ በአመት ውስጥ የአሜሪካ ባህር ውስጥ ተቀጠርኩና የአሜሪካን ሰራዊት አባለሆንኩና በዛ አገልገል ጀመርኩ እና የተወሰነ ጊዜ ፍላጎቴ የአሜሪካን ሰራዊት አቋም ማወቅም ስለሆነ ያንን ከፈጸምኩ በኋላ ለመውጣት ች ያለው ከሰራዊቱ እና ምንም የገጠመኝ ችግር የለም ከዛም በኋላ ደግሞ ትንሽ ያንን ስላገለገልኩ የትምህርት ድልሉ ተሰጠኝ በነፃ አንድማር ስለዚህ ሜዲካል ትምህርት ቤትም ገብቼ የተወሰነ ገፍቻ እና በተለያየ ብቻ ለመማር ጥረት አድርግ ያለውእና እና የገጠመኝ ችግር የለም እንግዲህ በስራም ብሆን አሜሪካ ውስጥ አሉ ከሚባሉ ትላልቅ ቦታዎች ውስጥ እየሰራው ነው እየነበረው ከዛም ወደ ግል ትብያለውእና የቸገረኝ በእውነት የገጠመ ችግር ምንም አልነበረ እንደ ባህር ሀይል ውስጥ ገብተው መስራት ጀመሩ በጣም አስገራሚ ነው ምክንያቱም እንዲህ በቀላሉ የሚገኝ አይደለም እና የአሜሪካንን የሰራዊት አባላት ጥንካሬ የኢትዮጵያን ሰራዊት አባላት ጥንካሬ ሲያመዛዝኑት ምናልባት በቴክኒዎሎጂ ሊበልጡን ይችሉ ይሆናል እንዲው መስፈርቱን ሲያወጡለት ኢትዮጵያዊውን ሰራዊትና የአሜሪካዊውን ሰራዊት በጥንካሬ በኩል ና ሀገር በመውደድ አንድነትን በመስበክ የትኛውን አስፈልጠው ያሉ ቆጆ ጥያቄ ነው በእውነት እኔ አንድም አሜሪካን ባህር ውስጥ የገባሁት ይሄን ለማየት ነበር ይሄን ለማወቅ ነበረ የራሳችን የሰራዊታችን ብንበትንም እንግዲህ በወቅቱ ወጣትም ስለነበርኩኝ ምናልባት ይመለስና በሰራዊት ውስጥ የማገልግል ድልም ማገኛለሁ የሚል ተስፋም ስለነበረኝ እስኪ የዚህ ትልቅ አገር ሰራዊት ምን እንደመስልም ማየት ፈልገ ስለነበረ ነው የገባቱ ኢትዮጵያን ሰራዊት የሚያክል የትም አለም ላይ ሊኖራል ብዬ አልገምት ኢትዮጵያ ሰራዊት ስንቄን ጨርቄን ማቀን የማይል አንዴ ከገባ ከሀገሩ ሌላ ማይታየው የሀገርን ሰላም የኢትዮጵያን አንድነት ነጻነት የሚባለውን ነገር የሚያቅ ተገስቶ ማቅ ስለነበረ ያንን ታሪክ ማቆየት የሚፈልግ ሰራዊት ነው እና አይኑ እያየ ቦምብ ላይ ራሱን አንከባሎ መንገድ ከፍቶ ሰራዊቱ እንዲያጠቃ የሚያደርግ ሰራዊት ነው እንደዚህ አይነት ሰራዊትም ማየት አይቻለም የትም የትም አሜሪካ አሜሪካን በቴክኖሎጂ ነው የምዋጋው በዝናዊ መሳሪያ ነው ያለው እንጃ ጥይት የምመተው የተወሰኑ ሀይሎች እንደ ኢትዮጵያ እግረኛ ከፊት የሚወጡ ከፍተኛ ዘመናዊ መሠሪያዎችን ይዞ የሚወጡ ጥቂት ሀይሎች እንጂ አብዛኛው መርከብ አሁን ጥይታ የመታው መርከበኛል ከፍተኛ ሩቅ በሩቅ መድፎች ያሉበት መሳሪያ ነው መርከብ በመርከብ ነው እንግዲህ አብዛኛውን ከባህር ላይ ሆኖ ነው ትምሉት ዘመናዊ ቴክኖሎጂ ቀንና ሌሊት መዋጋት የሚችል አሮፕላን ነው የሚዋጉት እግረኛው በእውነት እንግዲህ ድል የምንለካው በእግር ነው የሚባለው እና ያንን ድል ለመጨበት ስል ብቻ የሚወጣ እግረኛ ሰራዊት እንጂ በቴክኖሎጂውን መዋግት በሚገባ እና የእኛን ሰራዊትና የእነሱን ጥንካሬ ስናይ የሰማይና የምድር ያህል ነው ሰራዊታችን ዲሲፕሊኑ ራሱ ዲሲፕሊኑ ራሱ ስታይ የእኛ ሠራዊት ልዩነት ያለው ነው በሚይዘው መሳሪያ ለመሳሪያ ያለው ደካማም ቢሆን ለመሳሪያ ያለው ፍቅሩ እንኳን ሲታይ ከነሱ ጋር ትም አይገናኝም እኛ ስራዊት ሌት ያለ ነው በእውነት እና ራሴንም በእድሜ ከኔ በጣም ከነሱ ልጆች ጋር ነው ውድድር ውስጥ የነበርኩት ተሽዬ ነው የተገኘት በልጬ ነው ተገኘ በማንኛውም ፊዚካልም ሆነ ሜንታሊ ተሽዬ ነበረ የተገኘት እና ራሴንም ለመለካት ለማወቅ ቻልኩበት ነበረ ማለት ይቻላል በዛም ብዙ ታሪካዊ አገሮችን የማየት እድል ምክንያቱም ክሩዝ አለ ባራይል ከአውሮፓ ባራይሎች ጋር አብሮ ውሎ የሚል ስለሚደረግ አውሮፓ ውስጥ የሚደረጉ እንቅስቃሴዎች ሁሉ አገር ታያለ ቃክሩስ ታርግ እና ፖርት ላይ ፖሎቨርስ ታርግ ወይም ፖርት ላይ መርኮቦች ሲቆሙ ረፍት አለ ትወጣለ አለምን ታያለ ብዙ ገንዘብ የማይገኝ ቦታዎችን በስራ ምክንያት የማየት ድል አግኝቻ ያለው እና ብዙ ልምድ የቀሰምኩበት ነው እና ሰራዊታችንም ለማድነቅ ብዙ ጊዜ ያገኘበት ነው ጠቃሚ ጊዜ ያገኘበት ነው እና አሜሪካኖች በስልጣኔ በሀይል በገንዘብ በካፒታል ነው የሚኖሩት የምዋጉት እዛ ደረጃ እኛ የምንደርስበት ጊዜ ሳየው ከዚሁ ከኛው ከሰራዊቱ የሀገር ፍቅርና ጥንካሬ ጋር የኢኮኖሚ ግንባታ ብኖር ምን አይነት ስራዊት ልኖር እንደሚችል ምን አይነት ሀገር ልኖር እንደሚችል ነበር እንደው በህልሜም ጭምር የሚታይ ሻልካ ማርኮስ አንድ ነገር ሊያስቀኑን መሰለኝ እዚህ ያለውን ኢትዮጵያ ውስጥ የተቀመጥ ነውን እንደ ቀይ ቀበሮ እዚሁ ከሀገር ያልወጣ ነው ሰዎች እንዲህ አለምን ዞራችሁ ካያችሁ ጋራ አጠገብ ተቀምጦ መወያየት ቅናትን ያመጣል ግን ይሄ ሁሉ የውቀታችሁ የሀገር ፍቅረታችሁ ኢትዮጵያዊ መንፈስ ያለው ስሜታችሁ ነው ይህንን በግልጽ የሚያናግራችሁና ምናልባት በቀድሞው እዛው አሜሪካ ላይ እዛ ላስ ቬገስ ላይ አንድ ማህበር አቋቁማችኋል የቀድሞው የኢትዮጵያ ሀገር መከላከያና የፖሊስ ሰራዊት የሚል አራቱ ኃይሎች የያዘ ማህበር ነው እዚህ የተበተነውን ሰራዊት በማስታወስ ነው የተቋቋመው ምንስ ለማድረግ ነው እናንተ ስዛ ስታቋቁሙ እንዴት ነበር ጉዞውን የቀጠላችሁት ሁሉ ነገር ምቹ ነበረ ትግባቡ ነበረ አንድነት ነበራችሁ